HelloTech በጄቲቪ ኢትዮጵያ እየተዘጋጀ የሚቀርብ አዳዲስ የቴክኖሎጂ ወሬዎችና ፈጠራዎች በሰፊው እየዳሰሰ የሚያስተምር ልዩ ፕሮግራም። ሰላም ተመልካቾቻችን፣ በየሳምንቱ በጄቲቪ ኢትዮጵያ እየተዘጋጀ ስለ ቴክኖሎጂ በሰፊው የምናወራበት HelloTech ፕሮግራማችን ተጀምሯል። እስከ ፕሮግራሙ ፍጻሜ አብራችሁ የምቆየው ሮቤል ግዛው ነኝ። አብራችሁ ነው። በዛሬ HelloTech ፕሮግራማችን ስለ 3D ፕሪንቲንግ ቴክኖሎጂ በሰፊው እናያለን። 3D ፕሪንቲንግ ቴክኖሎጂ በተለያዩ ዘርፎች ውስጥ ስራን እያቃለሉ ከሚገኙ ቴክኖሎጂ ግኝቶች አንዱ ነው። ለምሳሌ የተለያዩ ለተጠቃሚዎች የሚደርሱ ምርቶችን ለማተም እንዲሁም በሕክምናው ዘርፍ አርቲፊሻል የሆኑ አጥንቶችን ሳይንሳዊ በሆነ መንገድ ለመፈብረክ በመጨረሻም ሁላችንም ያስገረምን ከሚገኙ የቴክኖሎጂ ግኝቶች ውስጥ አንዱ የምንኖርበትን ቤት ሳይቀር ለማተም ያስችላል። እነዚህና ቴክኖሎጂ የያዛቸውን ሌሎች ነገሮች ከሚቀጥለው ፕሮግራም ተከታትለን እንመለስ። በዓለም ዙሪያ እያገለገሉ ከሚገኙት የኢንዱስትሪ መስኮች አንዱ ብቻ አሁን ካለንበት ዓመት ያለውን ገቢ ከ3.07 ቢሊዮን የአሜሪካን ዶላር ወደ 21 ቢሊዮን ዶላር በ2020 እንደ አውሮፓውያኑ አቆጣጠር እንደሚኖረው ተጠቁሟል። ይህ ቴክኖሎጂ ዋና የሆኑ የኢንዱስትሪ ሽግግር እና ለውጥን ለሚያፋጥኑ ተግባራት ያለው ሚና እንደ ቀልድ የሚታይ አይደለም። ዛሬ የምናየው ይህንን ሁሉ ለውጥ እውን እንዲሆን ስላደረገው የ3D ህትመት ቴክኖሎጂ ይሆናል። የ3D ህትመት ቴክኖሎጂ ወይም አዲቲቭ ማኑፋክቸሪንግ ማለት የ3 ዳይሜንሽናል ይዘት ያላቸውን ድፍን የሆኑ አካላትን የማዘጋጀት ሂደት ሲሆን ይህንን ተግባር ለማሳካት የተለያዩ ንብርብሮችን በአንድ ላይ በተከታታይ በማስቀመጥ ይጠቀማል። በመጨረሻም ወጥ የሆነውን የህትመት ውጤት ማግኘት ይቻላል። ለመሆኑ የ3D ህትመት መቼና እንዴት ተጀመረ? የ3D ህትመት ቴክኖሎጂ እንደ አውሮፓውያን አቆጣጠር በ1980ዎቹ መገባደጃ ላይ ለመጀመሪያ ጊዜ የታየ ሲሆን ይህም ለተለያዩ የምርት ውጤቶችን በፍጥነት ለመመሰል ወይም ራፒድ ፕሮቶታይፒንግ ላይ ይውል ነበር። ምክንያት የነበረውም ጉዳይ እነዚህ በተለያዩ ኢንዱስትሪዎች ውስጥ የሚመረቱ ውጤቶችን ወጪ ቆጣቢ በሆነና በተፈለገው ጊዜ ለማዘጋጀት ቀላል የሆነ ሂደት ስለነበረ ነው። ይህ ቴክኖሎጂ ከጊዜ ወደ ጊዜ በሰፊው እያደገና ጥቅሙም ተቀባይነትን እያገኘ መጥቷል። ለዛም ይመስላል ብዙ የማኑፋክቸሪንግ ዘርፎች ቀድመው የሚጠቀሙበትን አሰራር በዚህ ቴክኖሎጂ በመተካት ምርታቸውን ያሳደጉት። አሁን ላይ የዚህ የ3D ህትመት ቴክኖሎጂ በተለያዩ ዘርፎች ውስጥ ብዙ አገልግሎቶችን እየሰጠ ይገኛል። ለምሳሌ በሕክምናው ዘርፍ ላይ እስከ ቅርብ ጊዜ ድረስ በተለያዩ የአጥንት ችግር ምክንያት በሽታ ላይ የሚወድቁ ታካሚዎችን መልካም ዜና ያበሰረውን ግኝት ሲሆን በዚህ የ3D ማተሚያ ማሽን አማካኝነት በጥንቃቄ በላቦራቶሪዎች ውስጥ የሚዘጋጁ ሰው ሰራሽ የ3D አጥንቶችን ማምረት ሲሆን ሌላኛው ከፍተኛው የዚሁ ቴክኖሎጂ ድጋፍ የሆነው የሕክምና ዶክተሮች በትክክለኛው ሰው ላይ ስራቸውን ከመጀመራቸው በፊት በግለሰቡ ያለውን የአካል አቀማመጥ ወይም ሊወገድ የሚችለውን ክፍል አስቀድሞ ከታካሚው በማጥናትና በ3D ማተሚያ ማሽኖች በማተም የቀዶ ጥገና ሂደቱን ስኬት ቀድሞ ለማጥናት ይውላል። በመሆኑም ዶክተሮች ከአንድ ጊዜ በላይ ብዙ ሙከራዎችን በመለማመድና ያረጋገጡትን መንገድ በመጠቀም ትክክለኛው ሰው ላይ የሚጠበቀውን የቀዶ ጥገና ሕክምና ያለምንም ስህተት በብቃት እንዲወጡት ያደርጋል። ሌላውና አነጋጋሪ የሆነው የዚሁ ቴክኖሎጂ ጥቅም ይሆናል ብለን የማንገምተውን ሌሎች የማተሚያ መሳሪያዎች አሳክተውት የማያውቁትን እጅግ ትላልቅ የሆኑ አካላትን ማተም ነው።
ይህ የ3D የማተም አቅም ዛሬ ላይ ለሰዎች መኖሪያ መሆን የሚችል እንደ ሳሎን፣ መኝታ ቤት፣ ጓዳ ሁሉም ክፍል የተሟላለት ቤት በ24 ሰዓት ውስጥ ማተም አስችሏል። ይህንን እውን ያደረገችው ሀገር ቻይና ስትሆን 10 የሚሆኑ ቤቶችን በአንድ ቀን አትማ ለዓለም የደረሰችበትን የ3D ህትመት ቴክኖሎጂ በተግባር አሳይታለች። የ3D ማተሚያ ማሽን እንዴት ይሰራል? ይህ የ3D ማሽን ሂደት በሌላ አጠራር አዲቲቭ ማኑፋክቸሪንግ ሲባል ማለትም የሚታተመው ባለ 3 ዳይሜንሽናል አካል ሙሉ በሙሉ ታትሞ እስከሚጠናቀቅ ድረስ የተለያዩ ንብርብሮችን ወይም ሌየርስ በተከታታይ የመደረብ ሂደት ነው። እነዚህ ንብርብሮች በጣም በቀጫጭኑ ተቆራርጠው በተለያዩ የ3D ህትመት ውጤቶች ላይ ልናያቸው እንችላለን። ምናልባት እነዚህ የ3D ህትመት ውጤቶች አሰራራቸው ምን ይመስላል ብለው አስበው ይሆናል። በመጀመሪያ የምናገኘው ነገር ማንኛውንም የ3 ዳይሜንሽናል ህትመት ከማዘጋጀቱ በፊት ምናባዊ ንድፍን መስራት ያስፈልጋል። ይህ ምናባዊ ንድፍ ለምሳሌ እንደ ካድ ወይም በኮምፒውተር ዲዛይን የታገዘ ፋይል ማዘጋጀት ሊሆን ይችላል። ይህ የካድ ፋይል በ3 ዳይሜንሽናል ሞዴሊንግ መተግበሪያ ሶፍትዌር የተፈጠረ ወይም በ3 ዳይሜንሽናል ስካነር ማሽን አማካኝነት የተገኘና የ3 ዳይሜንሽናልን ምስል ቅጂ መስራት የሚያስችል ነው። የ3 ዳይሜንሽናል ስካኒንግ ማሽን በቀላሉ በአካባቢያችን የሚገኙትን ማንኛውንም በ3 ዳይሜንሽናል ያሉ አካላትን ፎቶ የማንሳት ያክል በሚፈጅ ፍጥነት ተፈላጊውን የ3 ዳይሜንሽናል ቅጂ ፋይል ማግኘት ይቻላል። እነዚህ ስካነሮች የ3 ዳይሜንሽናል አምሳያን ከእውነተኛ አካላት ለመቅዳት የተለያዩ ሞገዶችንና ጨረሮችን በስፋት ይጠቀማሉ። እንደ ማይክሮሶፍት እና ጉግል ያሉ ትልልቅ የቴክኖሎጂ ኩባንያዎች የዚህ አይነት መሳሪያዎችን ለገበያ እያስተዋወቁ ከሚገኙ ተቋማት ውስጥ ተጠቃሽ ናቸው። እነዚህ ተቋማት እንደሚገልጹት ምናልባት የወደፊቱ የስማርት ስልክ ምርቶች በውስጣቸው በ3D ስካነሮች የተቀናጀ መሳሪያ እንደሚይዙ ይጠበቃል። በመቀጠል በካድ ፋይል የተገኘውን የ3 ዳይሜንሽናል አምሳያ ወደ 3 ዳይሜንሽናል ማተሚያ ማሽኑ ማስተላለፍ ነው። ነገር ግን በቀጥታ የተዘጋጀውን የካድ ፋይል ወደ ህትመት ከመቀየሩ በፊት ይህ የተዘጋጀው የ3 ዳይሜንሽናል ቅጂ ምስል አግድም መቆራረጥ ይጠበቅበታል። የዚህ የ3 ዳይሜንሽናል ቅጂ ምስል ወደ ተለያዩ ንብርብሮች ሲቀየር በውስጡ በመቶዎች አንዳንዴም በሺዎች ወደሚቆጠሩ ተከታታይ ንብርብሮች ሊኖሩት ይችላል። ያለምንም ድካም እንደዚህ ያለን ተግባር በኮምፒውተር መተግበሪያዎች በመጠቀም ማቀናጀት ይቻላል። አሁን በቀላሉ ተስተካክሎ የተቀመጠውን የ3 ዳይሜንሽናል ሞዴል ለ3 ዳይሜንሽናል ማተሚያ ማሽኑ መመገብ ይቻላል። ይህ ተግባር USB፣ SD ሜሞሪ ካርድ ወይም ዋየርለስ ኔትወርክን በመጠቀም ሊከናወን ይችላል። ከዚህ በኋላ የ3 ዳይሜንሽናል ማተሚያ ማሽኑ በቀላሉ ንብርብሮቹን አንድ በአንድ ለማተም ይዘጋጃል። በቀላሉ ለመረዳት የተለያዩ የ2 ዳይሜንሽናል ቁርጥራጮችን በመደራረብ አንድ 3 ዳይሜንሽናል አካል መፍጠር እንደማለት ነው። ከዚህ በኋላ የሚቀረው ለህትመት ያዘዝነውን አካል ታትሞ እስከሚያልቅ መጠበቅ ብቻ ይሆናል። ለዛሬም ከመሰናበታችን በፊት ይህ በከፍተኛ ፍጥነት እያደገና እየተሻሻለ የመጣው የ3D ህትመት ቴክኖሎጂ ያለውን የወደፊት እጣ ፈንታ በማየት ይሆናል። ስካይለር ቲቤትስ ይባላል። ታዋቂ በሆነው ቴድ ሾው ላይ የፈጠራ ውጤቱን ለዓለም አቅርቧል። ስካይለር ለወደፊቱ የህትመት ቴክኖሎጂ የተሻለ ቅርጽ ማስያዝ የሚያስችለውን በሱ አጠራር 4 ዳይሜንሽናል ፕሪንቲንግ ቴክኖሎጂ ብሎ የሰየመው አዲስ ሐሳብ አስተዋውቋል። ይህ ባለ 4 ዳይሜንሽን የህትመት ቴክኖሎጂ እንደ ቀደምት የ3 ዳይሜንሽናል የህትመት መሳሪያዎች በሌሎች ማሽኖች እገዛ የሚታተም ሳይሆን ራሱ የታተመው አካል 4 ዳይሜንሽን ወይም ጊዜን በመጠቀም በራሱ የተፈለገውን ቅርጽ እንዲይዝና ፕሮግራም መደረግ የሚችልም እንደሆነ ለታዳሚዎች በሰፊ ገለጻ በተደገፈ አቀራረብ አስረድቷል። አብረን እንመልከት። So remember I said 4D. So today for the first time we're unveiling a new project which is a collaboration with Stratasys and it's called 4D printing. The idea behind 4D printing is that you take multi-material 3D printing, so you can deposit multiple materials, and you add a new capability, which is transformation, that right off the bed, the parts can transform from one shape to another shape directly on their own. And this is like robotics without wires or motors, so you completely print this part and it can transform into something else.
We also worked with Autodesk on a software they're developing called Project Cyborg, and this allows us to simulate this self-assembly behavior and try to optimize which parts are folding when. But most importantly, we can use this same software for the design of nanoscale self-assembly systems and human-scale self-assembly systems. These are parts being printed with multi-material properties. Here's a first demonstration, a single strand dipped in water that completely self-folds on its own into the letters MIT. I'm biased. This is another part, single strand dipped in a bigger tank that self-folds into a cube, three-dimensional structure on its own, so no human interaction. And we think this is the first time that a program and transformation has been embedded directly into the materials themselves. And it also might just be the manufacturing technique that allows us to produce more adaptive infrastructure in the future. So I know you're probably thinking, okay, that's cool, but how do we use any of this stuff for the built environment? So I've started a lab at MIT, and it's called the Self-Assembly Lab. And we're dedicated to trying to develop programmable materials for the built environment. And we think there's a few key sectors that have fairly near-term applications. One of those is in extreme environments. These are scenarios where it's difficult to build, our current construction techniques don't work. It's too large, it's too dangerous, it's expensive, too many parts. And space is a great example of that. We're trying to design new scenarios for space that have fully reconfigurable and self-assembly structures that can go from highly functional systems from one to another. Let's go back to infrastructure. In infrastructure, we're working with a company out of Boston called Geosyntec, and we're developing a new paradigm for piping. Imagine if water pipes could expand or contract to change capacity or change flow rate, or maybe even undulate like peristaltics to move the water themselves. So this isn't expensive pumps or valves. This is a completely programmable and adaptive pipe on its own. So I want to remind you today of the harsh realities of assembly in our world. This is complex things built with complex parts that come together in complex ways. So I would like to invite you from whatever industry you're from to join us in reinventing and reimagining the world, how things come together from the nanoscale to the human scale, so that we can go from a world like this to a world that's more like this. Thank you. እሺ ተመልካቾቻችን ስለ 3D ፕሪንቲንግ ቴክኖሎጂ ያቀረብንላችሁ ፕሮግራም እንዴት ነበር? እንደወደዳችሁት እርግጠኛ ነኝ። በመቀጠል አዳዲስ የቴክኖሎጂ ቲፖችን ወደምናይበት የቴክ ቲፕ ፕሮግራማችን እናልፋለን። በዛሬው የቴክ ቲፕ ፕሮግራማችን እንዴት ስልኮቻችንና ኮምፒውተራችንን በድምጻችን አማካኝነት ማዘዝ እንደምንችል እናያለን። ይህም ማይክሮሶፍት ኮርታና ብሎ ባወጣውና አፕል ሲሪ ብሎ ወደ ገበያ ይዟቸው የወጡትን ሁለት ቴክኖሎጂዎች እናያለን። በመጨረሻም አዳዲስ የቴክኖሎጂ ግኝቶችን በምናይበት ፕሮግራማችን ዘንድሮ በተካሄደው ዓለም አቀፍ የኤሌክትሮኒክስ ኤግዚቢሽን ላይ HP ወደ ገበያ ይዞት የወጣውን አዲስ ምርት እናያለን። እነዚህን ሁለት ፕሮግራሞች ተከታትለን እንመለስ። በዛሬው የቴክ ቲፕ ፕሮግራማችን እንዴት ያለምንም ተጨማሪ ግብአት በድምጽ ብቻ ለሞባይሎቻችን ሆነ ለኮምፒውተራችን እንዴት ትዕዛዞችን መስጠት እንደምንችል እናያለን። ድምጻችንን በመጠቀም እንዴት ስልኮቻችንና ኮምፒውተራችንን ማዘዝ እንደምንችል ከማየታችን በፊት ስለነዚህ አፕሊኬሽኖች በትንሹ እንይ። በመጀመሪያ የምናየው በማይክሮሶፍት ስለምትመረተው ኮርታና ስለምትባለው ኢንተሊጀንት ፐርሰናል አሲስታንት ወይም የማሰብ ችሎታ ስላላት የግል ረዳት ሲሆን በመጀመሪያ የተመረተችው ለዊንዶውስ 8.1 ነው። አሁን ላይ ግን በዊንዶውስ 10፣ ቢንግ ሞባይል፣ ማይክሮሶፍት ባንድ፣ ኤክስቦክስ ዋን፣ iOS እና አንድሮይድ ዲቫይሶች ላይ ትገኛለች። ኮርታና ከላይ በተጠቀሱት ምርቶች ላይ ያለምንም መተየቢያ ወይም ኪቦርድ ተፈጥሯዊ የሆነ ድምጻችንን ብቻ በመጠቀም ማስታወሻዎች መሙላት እንድንችል እንዲሁም የትኛውንም ጥያቄዎች የቢንግን ሰርች ኢንጂን በመጠቀም መመለስ ትችላለች። ኮርታና በአሁኑ ሰዓት በእንግሊሽ፣ ፖርቹጊዝ፣ ፍሬንች፣ ጀርመን፣ ኢታሊያን፣ ስፓኒሽ፣ ቻይኒስ እና ጃፓኒስ የቋንቋ እትሞች ትገኛለች። በመቀጠል በአፕል ካምፓኒ ስለምትመረተው ሲሪ ስለምትባለው ኢንተሊጀንት ፐርሰናል አሲስታንት እናያለን።
ሲሪ በአይኦኤስ፣ ዎች ኦኤስ፣ ማክ ኦኤስ እና ቲቪ ኦኤስ ኦፕሬቲንግ ሲስተሞች ላይ ትገኛለች። ሲሪ መልሶችን የመመለስና ምክሮችን የመስጠት አቅም አላት። በአሁኑ ሰዓት በአፕል ብቻ በሚሰሩ ኤሌክትሮኒክስ እቃዎች ላይ ስትገኝ ከአይኦኤስ 5 ጀምሮ የአፕል ምርቶች ላይ በሙሉ ትገኛለች። በመጨረሻም እንዴት እነዚህን አሲስታንቶች በመጠቀም ስልኮችንና ኮምፒውተሮችን ማዘዝ እንደምንችል ከዚህ አጭር ቪዲዮ እንመልከት። Cortana is here to make your life a little easier. Tap and hold the search button and ask her something. Tell me about yourself. In short, I am your personal assistant. I try to make things easier to do on your phone. If you didn't turn on Cortana when you set up your phone, go to Settings and swipe over to Applications to do it now. In the notebook, Cortana keeps track of what you tell her about yourself. You can go there to add new interests and to tell Cortana how to keep you informed. Once Cortana knows what she can help you with, she'll make sure you're up to date. She can check your favorite team's score, alert you about a flight delay, or see what the weather's like on the other side of the world. What's the weather like in Paris? Right now, it's 59, with light showers in Paris. Cortana can also help you take care of everyday stuff on your phone. Calling someone is as simple as saying, "Call Deborah." Okay, calling Deborah. Sending a text is just as easy. Say, "Text Adam, I'm on my way." All right, I'll text Adam, I'm on my way. Send it, add more, or try again. Send it. Message sent. You can ask Cortana to set alarms, schedule events, find a place to eat, and much more. One of the ways Cortana can help you is by reminding you about things. She can remind you at a certain time, or even when you're near a specific place. Remind me to call Mom when I'm home. Okay, I'll remind you to call Mom when you get home. Is that right? Yes. Got it. Or she'll remind you to congratulate your friend the next time you talk. Remind me the next time I talk to Adam to congratulate him on the new job. Next time you talk to Adam, I can remind you to congratulate him on the new job. Is that right? Yes. Sure thing. All of your reminders are in Cortana's settings if you need to see or change them. Cortana isn't just about work. She's always up for a chat. Try asking her a casual question such as, "Where do you come from?" Human ingenuity. Battery required. The best thing you can do to learn about Cortana is talk to her. You might be surprised by how she can help you and what she has to say.
HP Sprout ይባላል። በሃውሌት ፓካርድ የተመረተ ሲሆን የመጀመሪያ ምርቱ በኖቬምበር 9 2014 ወደ ገበያ ወጥቷል። በብዛት ከምናውቃቸው ኮምፒውተሮች ወጣ ብሎ ሁለት ስክሪን ያለው ሲሆን አንደኛውን ስክሪን ወይም ተች ማት እቃዎችን ከእውነተኛው ዓለም ተቀብሎ ወደ ኮምፒውተሩ ዓለም ለማስገባት ይጠቀምበታል። ይህንንም ለማድረግ ከላይ የኢሜጅ ሴንሰር ወይም የፎቶ ማነፍነፊያ የተገጠመለት ሲሆን ለተለያዩ ግራፊክስ ዲዛይኖች እየተጠቀሙበት ይገኛሉ። በቅርቡም በተደረገው የዓለም አቀፍ ኤሌክትሮኒክስ ኤግዚቢሽን ላይ አዲሱ ምርቱን HP Sprout Pro G2 ወደ ገበያ ይዞ ወጥቷል። ይህንንም ምርቱን መቼ ለተጠቃሚዎች ማድረስ እንደሚጀምር ባይታወቅም በቅርቡ ወደ ገበያ ይወጣል ተብሎ ይጠበቃል። የዛሬ ሄሎቴክ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ሐሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁልጊዜውም በስክሪኑ ላይ በምትመለከቱት አድራሻዎች ልታደርሱን ትችላላችሁ። እስከ ፕሮግራሙ ፍጻሜ አብሬያችሁ የነበርኩት ሮቤል ግዛው ነኝ። ሳምንት በሌላ የቴክኖሎጂ ፕሮግራም እስክንገናኝ ድረስ መልካም ጊዜ